ባለፈው ሁለት ዓመት አጋማሽ በሀገራችን መጠነ ሰፊ የሆኑ የለውጥ እንቅስቃሴዎች እየተካሄዱ ይገኛሉ። እነዚህ መጠነ ሰፊ የለውጥ እንቅስቃሴዎች አጠቃላይ በሀገሪቱ እየተከናወነ ላለው የዲሞክራሲ ስርዓት ግንባታም አጠቃላይ ለልማታችንም ትልቅ ፋይዳ ያላቸው የለውጥ እንቅስቃሴዎች ናቸው። ይህን የለውጥ እንቅስቃሴ ስንመለከት እና አጠቃላይ በዲሞክራሲ ስርዓት ግንባታ ሂደታችን ላይ የሕዝብ ተወካዮች ምክር ቤትም ስራዎች በአንድ ቦታ ተጀምረው ከሕግ አወጣጥ ጋር እንዲሁም የመንግስት እቅዶችም ሲፈጸሙ የተፈጸሙ እቅዶች ደግሞ ክትትልና ቁጥጥር የሚደረግ ስለሆነ በሕገ መንግስቱ በተሰጠው ስልጣን መሰረት የክትትልና ቁጥጥር ስራውንም አጠቃላይ ለለውጥ እንቅስቃሴው ምን እንደሚመስል እየሰራ ቆይቷል። ከሁለት ዓመት ተኩል በፊት በጣም እጅግ አስቸጋሪና በጣም ውስብስብ የነበሩ ችግሮች በሀገራችን ነበሩ። አገር ወዴት እንደምታመራ እና እንዴት ተደርጎ ጉዳዮቹ መልክ እንደሚይዙ ሁሉ በጣም እጅግ አስቸጋሪ የነበረበት ሁኔታ ውስጥ አልፈን እንደነበር ይታወሳል። በዚህን ወቅት ከዲሞክራሲ ስርዓት ግንባታ ማኳያ ሁላችሁም እንደምታውቁት የፖለቲካ ፓርቲዎች የነበሩበት ሁኔታ አገር ውስጥ ያሉ ከሀገር ውጭም ያሉ የፖለቲካ ፓርቲዎች የነበሩበት ሁኔታ በርካታዎቹም እንደዚህ ቁጥራቸው ጥቂት የማይባሉ ከሀገር ውጭ ሆነው የተለያዩ ትግል የሚያካሂዱበት ሁኔታ የነበረበትና አጠቃላይ ሀገራችን ደህንነትና ሰላም ትልቅ ጥያቄ ውስጥ የገባበት የዲሞክራሲ ስርዓት ግንባታ ስራችንም ትልቅ ጥያቄ ውስጥ የገባበት ዲሞክራሲ በወረቀት ላይ ጽፈን ስናበቃና እንዲሁም በሕገ መንግስታችን ማስቀምጠን ስናበቃ በተሟላ መልኩ ለመፈጸም በጣም የተቸገርንበት በዚህ ምክንያት በርካታ ችግሮች የተከሰቱበትና ጉዳቶችም የተከሰቱበት ሁኔታ እንደነበር ይታወሳል። ስለዚህ ፖለቲካ ፓርቲዎችም በንቃትም በሕዝብ ውስጥ መንቀሳቀስ የሚችልበት ሁኔታ ያልነበረበት እንደነበረ ሁላችንም እንገነዘባለን። ሚዲያውም በተመሳሳይ መልኩ ከዲሞክራሲ ግንባታ አኳያ ሚዲያ በጣም እጅግ ትልቅ ሚና የሚጫወት ነው። ሚዲያውም በተደራጀ መንገድ ሀሳቡን በነጻነት ጋዜጠኞችን መግለጽ የሚችሉበት ሁኔታ ያልነበረበትና በርካታ ችግሮች የነበሩበት ሁኔታ አሳልፈናል። ስለዚህ የመገናኛ ብዙሃን ፖሊሲያችን እንደዚህም ከዚህ ጋር የተያያዙ አዋጆችም መስተካከል ያለባቸው ስለነበረ በወቅቱ የነበረው ችግር ለሚዲያ አካላትም እጅግ አዳጋችና አስቸጋሪ ሁኔታ እንደነበረ ለጦማሪያን በተለያየ ድረገጾች ላይ ለሚጽፉ ሁሉ በርካታ ድረገጾች ተዘግቶ እንደነበሩ ሁላችንም የምናስታውሰው ነው። በተመሳሳይ መልኩ የማህበራዊ ሚዲያውም ትልቅ ጫና ውስጥና ተጽዕኖ ውስጥ የነበረ እንደነበረ ሁላችንም የምናስታውሰው ነው። ስለዚህ በፓርቲም ይሁን በመንግስት ያለው የዲሞክራሲ ግንባታ ሂደት በጸረ ዲሞክራሲና በጣም አፈናና ጫና የነበረበት እንደነበረ ሁላችንም የምናውቀው ነው። ይህን ማስታወሱም የተነሳንበትን ነገር ማስታወስ አሁን እየመጣ ላለው ለውጥም ቀጣይ ትኩረት የሚሹም አሁንም ስራ ላይ እያጋጠሙ ያሉ ችግሮችንም ጭምር በልኩም ለማረም የሚጠቅም ስለሆነ ማንሳቱ ተገቢ ነው ለማለት ነው። ከዚህ ጋር የሚያያዘው ሁለተኛው የሰብአዊ መብቶች ሁኔታ ነው። የሰብአዊ መብቶች ሁኔታን ስንመለከት ሁላችንም እንደምንገነዘበው እና እንደምናውቀውም በተለይ ተጠርጣሪዎች፣ ታራሚዎች ይያዙበት የነበረበት ሁኔታ በጣም እጅግ አሰቃቂ የነበረ ሁላችንም የሀገራችን ሕዝቦች በተለያዩ ሚዲያዎችም ጭምር የተከታተልነውና በጣም ትልቅ ማሳፋሪ የሆነ ችግር የነበረበት ነው። ስለዚህ እነዚህ ነገሮችን ከጸረ ሽብር አዋጁ ጀምሮ የነበሩ ችግሮችን ማስተካከል የሚጠይቅና ይህን አዋጅ ተንተርሰው የሚወሰዱ እርምጃዎች እጅግ በጣም ዘግናኝ እንደነበሩ ሁላችንም የምናውቀውና ይህን ማስተካከል የሚጠይቅ ሁኔታ ላይ በወቅቱም የነበረው አመራር በጣም በዝርዝር ሲገመገም የነበረ በተደጋጋሚ ቢገመገምም ሊሻሻል ያልቻለ ከዚህ የተነሳ ህዝቡ ትልቅ ምሬት ውስጥ የገባበት ሁኔታ እንደነበረ ሁላችንም እናስታውሳለን። ስለዚህ ከዲሞክራሲ ስርዓት ግንባታ አኳያ ከዲሞክራሲ መብቶች ሆነ ከሰብአዊ መብቶች አያያዝ ጋር ያሉ ችግሮችን መፍታትም ማስተካከልም የሚጠይቅ ትልቅ ጥያቄ በህዝቡ ውስጥ የነበረበትና እጅግ ወሳኝ በሆነ ምዕራፍ ላይ በዛን ወቅት የነበርንበት ሁኔታ ሁላችንም እናስታውሰው ነው። በሌላ በኩል የኢኮኖሚ እንቅስቃሴውንም በምንመለከትበት ጊዜ በርካታ የወጣት ስራ አጥነት የበዛበት በከተማም በገጠርም ይሄን ኢኮኖሚ ማስተናገድ ያልቻለበትና ለዚህም የሚሰጠው ትኩረት በርካታ ስራዎች ቢሰሩም ችግሩ ሊፈታ ያልቻለበትና በጣም ከፍተኛ ጥያቄ በወጣቱ ዘንድ በከተማም በገጠርም የነበረበት ሁኔታ እንደነበረ ሁላችንም እናስታውሳለን። ስለዚህ ይሄን ሁኔታ መቀየር
ይጠይቅ እንደነበረ ፍታዊ የሆነ የሀብት ክፍፍል ጥያቄ የነበረበት የመሰረተ ልማት ስርጭቶችም በተገቢ መንገድ መታየት አለባቸው የሚል በህዝባችን ዘንድ ከፍተኛ ሮሮ የሚነሳበት በየአካባቢው የሚነሳበት ሁኔታ የነበረበት ነው። ሲቪክ ማህበራት እንግዲህ ለልማት ስራችንም ሆነ ለመልካም አስተዳደር ስራችን ትልቅ ሚና የሚጫወቱ ናቸው። ሲቪክ ማህበራት በእኛ ሀገር ውስጥ የሚጠበቅባቸውን ሚና በአግባቡ መጫወት የማይችሉበት ሁኔታ የተፈጠረበት ነው። ከአዋጁ ጭምር እጅግ አሳሪ የነበረ አዋጅ፣ የሲቪክ ማህበራት አዋጅ የነበረበት ሀገር ነው። ስለዚህ ይህን አስተካክሎ ሲቪክ ማህበራት በዲሞክራሲ ስርዓት ግንባታ ስራችንም ሆነ በልማት ስራችን ላይ በንቃት መሳተፍ እንዲችሉ፣ ህዝቡን ማንቀሳቀስ እንዲችሉ ማድረግ ይጠይቅ ነበረ። በጣም በዚህም በኩል ትልቅ ችግር የነበረበት ነው። የአገር ውስጥ ንግድም የውጭ ንግድም በጣም ግልጽነት የተጓደለበት፣ በኮንትሮባንድ የሚሰራበት፣ የውጭ ምንዛሪ ከሀገር የሚሸሽበት፣ ሙስና የተንሰራፋበት፣ ሌብነት የበዛበት ስራ የነበረበት እንደነበረ በወቅቱ በስፋትም ሲነሳ ስለነበረ ሁላችንም ይህን የምንገነዘበው ነው። ከተማ ላይ ያለ የመሬት አስተዳደር ሁኔታ፣ በገጠር ያለ የኢንቨስትመንት መሬት እና ከዛ ጋር የተያያዘ የብድር አቅርቦት፣ የፋይናንስ አቅርቦት፣ የባንኮች ስራ ጋር በተያያዘው ያለ ሁኔታም ትልቅ ጥያቄ የሚነሳበት ሁኔታ እንደነበረ ሁላችንም እንገነዘባለን። ስለዚህ የፕሮጀክቶችን ማስተዳደር በርካታ ፕሮጀክቶች አሉ። በጣም ትልልቅም ሰፋፊ ፕሮጀክቶች አሉ። የሀገሪቱ ከፍተኛ መዋለ ንዋይ የሚፈስባቸው ፕሮጀክቶች አሉ። አፈጻጸማቸው ሲታይ ለበርካታ ዓመታት በጀት እየበሉ እዛው የሚቆዩ የህዝቡም ጥያቄ የማይመልሱ ህዝቡ በተለያየ ጊዜ መሰረት ድንጋይ ታስቀምጣላችሁ፣ እንሰራለን፣ እንመልሳለን ትላላችሁ። ነገር ግን ይሄ ችግር ብሎ በተደጋጋሚ የሚያነሱ እስከ መሰላቸት ማለት ነው 7 ዓመት 8 ዓመት 10 ዓመት የሚቆዩ ፕሮጀክቶች የነበረበት በርካታ የሀገርና የህዝብ ሀብት በዚህ ምክንያት ለከፍተኛ ብክነት የሚዳረግበት ሁኔታ እንደነበረ በማየት በጣም ጠቃሚ ነው። እነዚህ ነገሮች ማስታወስ በዲሞክራሲውም በሰብአዊ መብት አያያዛችንም በኢኮኖሚ ልማት ስራችንም የነበሩ ሁኔታዎችን ማንሳት ማየት በጣም ጠቃሚ ነው። ከዚህ ተነስተን ስናይ ነው አሁን ያለው ለውጥ ምንድን ነው፣ በለውጥ ውስጥ ያሉ ችግሮች ምንድን ናቸው፣ ቀጣይ ምን አይነት መፍትሄዎች ያስፈልጋሉ የሚለውን ነገር ማየት በጣም ጠቃሚ ስለሆነ ማለት ነው። ተቋማትን ብናይ ከህዝብ ተወካዮች ምክር ቤት ጀምሮ ምን ያክል በአግባቡ በህገ መንግስቱ የተቀመጠውን ስልጣንና ተግባር ሲፈጽም ነበር። ምክንያቱም የህዝብ ተወካዮች ምክር ቤት አባላት በህገ መንግስቱ መሰረት ለህገ መንግስቱ ለህሊናቸውና ለመረጣቸው ህዝብ ታማኝ መሆን አለባቸው ይላል። ይሄ ከሆነ ህዝቡ የሚያነሳው ነገር በፓርላማ እዚህ ተነስቶ ውይይት ተካሂዶ ክርክር ተደርጎበት አቋም ተወስዶ መፍትሄ የሚያገኝበት ሁኔታ መፈጠር አለበት ማለት ነው። በዚህ ሁኔታ የሚሰራ ተቋም አልነበረም። በተለያየ መንገድ ቅድም ካነሷቸው ከዲሞክራሲ መብቶች ጋር በተያያዘ ከነበረው ጫና በመነሳት በነፃነት የሚንቀሳቀስበት ሁኔታም አልነበረም። ይሄንም ማስተካከል መለወጥ፣ የህዝቡ ድምፅ እዚህ የሚነገርበት ሁኔታ መፍጠር እጅግ አስፈላጊ የነበረበት ሁኔታ እንደሆነ ሁላችንም እንገነዘባለን። ሌሎችም ተቋማት በተመሳሳይ መልኩ የአመራር ስርዓታቸው፣ የሰው ኃይል አስተዳደር ስርዓታቸው እና እንዲሁም የሀብት አስተዳደር ስርዓታቸው ሁሉ መፈተሽ የነበረበት ነው። ለምሳሌ የሀገር መከላከያ ሰራዊት የአመራር ስርዓቱ ምን ይመስል ነበረ? የሰው ኃይል ስምሪቱ ምን ይመስል ነበር ብሎ ማየት ያስፈልጋል። የሀገር ደህንነት መስሪያ ቤቱ የሰው ኃይል ስምሪቱ ምን ይመስል ነበረ? ፍትሐዊነት የለውም፣ በትክክል ተወክለን እየሰራን አይደለንም፣ አገራችንን አይመስልም የሚል ከፍተኛ ጥያቄ በፓርቲ ውስጥ በነበሩ አመራሮችም በህዝቡ ውስጥም በጣም በስፋት ይነሳ የነበረ ነው። ሌሎችም እንደዚህ ከጉምሩክ ጋር ተያይዞ የሚነሱ በርካታ ጥያቄዎች ከአገር ድንበር ተነስቶ እስከ አዲስ አበባ ማዕከል ድረስ ያለው ትስስር በጣም ከፍተኛ የሆነ የሙስና ትስስር የነበረበትና እንዴት የአመራር ስርዓቱና የሰው ኃይል ስምሪቱ እንደነበረ ሁላችንም የምናውቀው ነው። እንግዲህ ከዚህ በመነሳት የለውጥ ገፊ ምክንያቶች እነዚህ ህዝብ ውስጥም የነበሩ አመራር ውስጥም በወቅቱ በነበሩ አመራር ውስጥም የነበሩ ለውጡን የገፉ እና ህዝቡ ለውጥ ፈላጊ ሆኖ እንዲወጣ እና ዋጋ እንዲከፍል ያደረጉ ከዛም የተነሳ ወደ ለውጥ እንቅስቃሴ መግባታችን ይታወሳል። የህዝብ ተወካዮች ምክር ቤትም ይህን የለውጥ እንቅስቃሴ በተለይ ከህግ ማዕቀፍ አኳያ እና ከአሰራር አኳያ የሚያፈኑ ህጎችን አላላውስ ያሉ የማያሰሩ ህጎችን
የማሻሻል ስራ የህዝብ ተወካዮች ምክር ቤት ስራ ነው። በአገሪቱ እንግዲህ ህግ አውጪው አካል የህዝብ ተወካዮች ምክር ቤት ስለሆነ ማለት ነው። ሁለተኛ የአዋጆቹ አፈጻጸም የሚሆኑ አጠቃላይ የመንግስት ስራ እቅድ አፈጻጸም ደግሞ ክትትልና ቁጥጥር የሚደረገውን በህዝብ ተወካዮች ምክር ቤት ነው። ስለዚህ ከዚህ ተነስተን በምናይበት ጊዜ በእኛ ክትትልም አጠቃላይ በህግ አውጣት ስርዓታችንም ምንድን ነው ባለፉት ሁለት ዓመታት ለውጡን ለመደገፍም ለውጡ ወደፊት እንዲቀጥልም ለማድረግ የተደረጉ ስራዎች የሚለውን ማየት ጠቃሚ ነው ብዬ አስባለሁ። ከግንባታ ክሱ ብንነሳ እንደምታውቁት በክትትላችንም ያየነው ሁላችንም ደግሞ በተለያየ መንገድ እንደተከታተል ነው በህገ መንግስታችን ማንም ሰው የመሰለውን አመለካከት የመያዝ የመደራጀት መብት አለው። በዚህም የተነሳ የፖለቲካ ፓርቲዎች እንደሚቋቋሙ ይታወቃል፣ የህዝብ ጥያቄ ለመመለስ ማለት ነው። ስለዚህ የፖለቲካ ፓርቲዎች ሁላችሁም እንደምታውቁት ሀገር ውስጥም ያሉት ከሀገር ውጭም ያሉ ሁሉም በተለያየ መንገድ በትግል ዲሞክራሲ እናረጋግጣለን፣ የሀገርና አንድነትና ሉዓላዊነትም ጭምር በዚህ መልኩ ነው ማስከበር የምንችለው የሚል አላማ ይዞ የሚታገሉ ኃይሎች ሁሉ ወደ ሀገር ቤት እንዲገቡ ተደርጓል፣ ያለ ምንም ልዩነት ማለት ነው። ስለዚህ በወቅቱ የነበረውን ጥያቄ በሀገር ውስጥም ከሀገር ውጭም የነበረውን ጥያቄ ለመመለስ በሚያስችል መልኩ ፖለቲካ ኃይሎች ሁሉ ያገባኛል የሚሉ ኃይሎች ሁሉ ወደ ሀገር ቤት ገብተው እንዲንቀሳቀሱ ለማድረግ ጥረት ተደርጓል። በእርግጥ በርካታ ጥያቄዎች እዚህ ላይ ይነሳሉ። እንደው ሲገቡ የተወሰነ ነገር ስምምነት ምንም ተደርጎ መገባት የለበትም ወይ የሚል ጥያቄም ይነሳል። ሁሉም ፖለቲካ ኃይሎች በእኛ እምነት እኩል ናቸው። ሁሉም የጋራችን ሀገር ነው። የጋራችን ሀገር ከሆነ በአንድ ሜዳ መተን ተነጋግረን ብቻ ነው ነገሮችን መልክ ማስያዝ የምንችለው። በወቅቱም ቢሆን ከዛ የተለየ ነገር ማድረግ የሚቻልበት ሁኔታ እንዳልነበር ሁላችንም እንገነዘባለን። ፖለቲካዊ ሁኔታውም ያን የሚፈቅድ አልነበረም። ስለዚህ ፖለቲካ ኃይሎች በሙሉ በተሟላ መልኩ ገብተው መንቀሳቀስ የሚችሉበት ሁኔታ ለመፍጠር ጥረት ተደርጓል። በኋላ አነሳለው ያጋጠሙ ችግሮችስ ምንድን ናቸው፣ ምን ምን ቀጣይስ ትኩረት ይሻሉ የሚሉ ነገሮችን ማንስተን ለማየት እንሞክራለን። ግን ምህዳሩ በዚህ ደረጃ እንዲስተካከል ለማድረግ በጣም ሰፊ ጥረት ተደርጓል ማለት ነው። ግን ያ ምህዳር የተለያየ በህዝብ ደህንነት ላይ በሀገር ደህንነት ላይ አደጋ የሚፈጥር ከሆነ ደግሞ የህግ በላይነት ማስከበር በጣም እጅግ አስፈላጊ ነው። ምክንያቱም የትኛውንም ስራ መስራት ያለብን በሀገር ደረጃ የምንሰራው ስራ የሀገር ደህንነትን የህዝብ ደህንነት አደጋ ላይ የሚጥል ማንኛውም ነገር መፈጸም የለበትም። ስለዚህ የህግ በላይነትን ሁላችን ማክበርን መንቀሳቀስ ስላለብን በዚህ ደረጃ ነገሮችን የማስተናገድ ስራ የተሰራ ይገኛል ማለት ነው። የሚዲያ አካላትም ሁላችሁም እንደምታውቁት እናንተም ከሚዲያ ስለመጣችሁ የአመራር ስርዓቱ ከቦርድ ከሚዲያዎች ቦርድ ጀምሮ የአመራር ስርዓቱን ለማስተካከል በተለይ የመንግስት ሚዲያዎች አብዛኛዎቹ የፓብሊክ እና የህዝብና የመንግስት ሚዲያዎች አብዛኛዎቹ ተጠሪነታቸው ለህዝብ ተወካዮች ምክር ቤት ስለሆነ ይህን የቦርድ አመራር ስርዓቱንም የተቋማት አመራር ስርዓቱንም ለማስተካከል ጥረት ተደርጓል። ስለዚህ ህዝቡም የተለያዩ አማራጮችን ማግኘት የሚችልበት ሀሳቡን በነጻነት መገለጽ የሚችልበት ሁኔታ ለመፍጠር ጥረት ተደርጓል። የተዘጉ የነበሩ ማህበራዊ ሚዲያዎች ሁሉም እንደተከፈቱ ሁላችሁም ታውቃላችሁ። አሁንም የዚህ ድረገጾቹ ብቻ ሳይሆን ማህበራዊ ሚዲያዎች እንደፈለጉ ሀሳባቸውን ሰው መግለጽ የሚችልበት ሁኔታ ተፈጥሯል። እሱ ያው የራሱ ትልቅ ጠቀሜታም አለው። እንደገና ደግሞ እያደገ እየተማርን የምንሄድበትም ነገር ያለበት ነው። ይህን ለማስተካከልም የሚያስችል ሌሎች አዋጆች ከኋላ የማነሳቸው አዋጆችም ለማውጣት ጥረት ተደርጓል ለማለት ነው። የህትመት ሚዲያዎችን በተመሳሳይ መልኩ እንደዚሁ በተገቢ መንገድ መንቀሳቀስ የሚችልበት ሁኔታ ለመፍጠር ጥረት ተደርጓል። ከዲሞክራሲ መብቶች አኳያ ደግሞ ትልቁ ስራ ሁላችን እንደምናውቀው የምርጫ ቦርድ ነው። የምርጫ ቦርድን እንደገና ለማቋቋም የሚያስችል አዋጅ እንዲወጣ ተደርጓል። በዚህ መሰረት አንደኛ ያ አዋጅ በህዝብ ተወካዮች ምክር ቤት ከወጣ በኋላ የምርጫ ቦርድ እንደገና እንዲቋቋም ተደርጓል። ይሄ በሚደረግበት ጊዜ ሁሉም አካላት በንቃት እንዲሳተፉ ለማስቻል ጥረት ተደርጓል። ሁሉም አካላት የምርጫ ቦርዱ ታማኒ የሆነ ምርጫ ቦርድ መሆን ስላለበት ማለት ነው። ለሁሉም ገለልተኛ ሆኖ ከየትኛውም የፖለቲካ ጫናና ተጽዕኖ ገለልተኛ ሆኖ መስራት ያለበት ስለሆነ በህገ መንግስታችን ብሔራዊ የምርጫ ቦርድ እንደሚቋቋም፣ ገለልተኛ የሆነ የምርጫ ቦርድ እንደሚቋቋም ተደንግጓል። በዛ መሰረት ገለልተኛ የሆኑ አካላት እንዲመጡ የሚያስችል ስራ ተሰርቷል። ቦርዱን በዚህ ደረጃ እንዲደራጅ ተደርጓል ማለት ነው። ሶስተኛው ከምርጫ ቦርድ ጋር የተያያዘው የምርጫ አዋጃችን አስተካክለናል። የፖለቲካ ፓርቲዎች ምዝገባና የምርጫ አዋጁ እንዲስተካከል ተደርጓል ማለት ነው። ባለፉት ዓመታት ይነሱ የነበሩ
ከምርጫ ስራችን ጋር የሚነሱ የነበሩ ችግሮችን መፍታት በሚያስችል መልኩ እንዲስተካከል ተደርጓል ማለት ነው። ሁለተኛው ሰብአዊ መብትን በሚመለከት ሰብአዊ መብት ኮሚሽን እንደሚታወቀው ያመራ ስርዓቱ እንደገና እንዲስተካከል ተደርጓል። በጣም ሙያዊ በሆነ መልኩ በሕገ መንግስቱ በተቀመጠው መሰረት እና በሰብአዊ መብት ኮሚሽን ማቋቋሚያ አዋጅ ላይ በተቀመጠው መሰረት እና ዓለም አቀፍ ሕግጋትን እና የሀገሪቱን ስምምነት ተከትሎ የሚሰራ የሰብአዊ መብት ኮሚሽን ለማቋቋም ጥረት ተደርጓል። ያመራ ስርዓቱ ተስተካክሏል። እስከ ቅርንጫፎች እስከ ክልሎች ያለው የአመራር ስርዓት ገለልተኛ ሆኖ የሰብአዊ መብት ጥሰቶችን የመከታተልና እነዚህን የማጋለጥ ስራ እንዲሰራ የሚያስችል በሙያ የተካኑ ሰዎች ያሉበት ተቋም እንዲሆን ጥረት ተደርጓል። አደረጃጀቱም በዚህ መልኩ ተስተካክሏል ማለት ነው። እንደገና የሰብአዊ መብት ኮሚሽን በአዋጅ እንደገና እንዲቋቋም ተደርጓል። ስለዚህ ከሰብአዊ መብት ጋር የተያዙ ጥሰቶችን በሚመለከት በተለይ በመንግስት የሚፈጸሙ ጥሰቶችን ለመከላከል ከፍተኛ ጥረት አሁን እያደረጉ ይገኛሉ። ከነሱ ሪፖርት የሚተረዳ ነው። አሁን እየመጣ ያለው እርስ በርስ የሚፈጠሩ ግጭቶች መንግስት ከሚገባ ያልቅ እርስ በርስ የሚፈጠሩ ችግሮች በሀገሪቱ የሰብአዊ መብቶች እንዲጣሱ እያደረጉ ናቸው። ሁሉም ተዋንያን ኃላፊነት በተሞላበት መልኩ መንቀሳቀስ አለባቸው የሚል ጠንካራ አስተያየት አላቸው። ስለዚህ ይህን አስተያየት ተቀብሎ ሁሉም አካላት የሰብአዊ መብት እንዳይጣስ የድርሻችን መወጣት አለብን ማለት ነው። ስለዚህ ሰብአዊ መብት አያያዛችንም ለማስተካከል በየማረሚያ ቤቱ የተገኙ በፖሊስ ጣቢያዎች የተገኙ እያዩ እንዲስተካከል ለማድረግ ከፍተኛ ጥረት እያደረጉ ይገኛሉ። በዚህ በአዲስ አበባም በክልሎቻችን የተዘዋወሩ ማለት ነው። ስለዚህ የሰብአዊ መብት አያያዙን ለማስተካከል የሚያስችል ስራ ለመስራት ጥረት እየተደረገ ይገኛል። ምክንያቱም ቅድምም እንዳነሳሁት ከሰብአዊ መብት አያያዝ አኳያ በእኛ አገር የነበረው ችግር ምን ያክል እጅግ አስቸጋሪ እንደነበረ የምናውቀው ስለሆነ፣ ሌላው ደግሞ የጸረ ሽብር አዋጁን እንደገና አሻሽለናል። በጣም እጅግ አፋኝ ያልተገባ እርምጃ እንዲወሰድ የሚያደርገውን አዋጅ እንደገና እንዲሻሻል አድርገናል። ስለዚህ የጸረ ሽብር አዋጁም እንደገና ተከልሶ ተሻሽሏል፣ ወደ ስራም የተገባ ይገኛል። ቅድም ያልኩት የሲቪል ማህበራት አዋጅ እንደገና ተሻሽሎ አጠቃላይ በማህበራዊ ኢኮኖሚ ጉዳዮች ላይ አስተዋጽኦ እንዲያበረክቱ አሁን በምርጫ ስራችንም ላይ የግንዛቤ መፍጠሩ ስራ ላይ በንቃት እንዲሳተፉ የሚያስችል ህግ ማዕቀፍ ተዘጋጅቶ ወደ ተግባር እየተገባ ይገኛል። ከዚህ ጋር ተያይዞ በሀገራችን በተለያዩ አካባቢዎች የሚፈጠሩ ግጭቶችን ለማስወገድ እንዲቻል የጦር መሳሪያ ቁጥጥርና አስተዳደር አዋጅ እንዲወጣ ተደርጓል። ስለዚህ በየደረጃው ይህን ከክልሎች ጋር በስፋት ተወያይተን ነው አዋጁን ያወጣ ነው። በየደረጃው ተፈጻሚነቱን ማረጋገጥ አለብን። እዛም እዚህም ለግጭት ምክንያት የሚሆኑ የጦር መሳሪያዎች በህገ ወጥ መንገድ የተያዙ መወገድ አለባቸው። ስለዚህ ይህን ታሳቢ ያደረገ ስራ እየተሰራ እንደሆነ ለማንሳት ነው። ቅድም እንዳነሳሁት ደግሞ ማህበራዊ ሚዲያውም ሌሎችም የጽህፈትም ሆነ የኤሌክትሮኒክስ ሚዲያዎች አጠቃላይ ለሀገር ግንባታና ለዴሞክራሲ ስራው ትልቅ ፋይዳ ያላቸው ናቸው። ግን የጥላቻ ንግግርን እና ሀሰተኛ መረጃዎችን ማስወገድ ስለሚገባ የጥላቻ ንግግርና ሀሰተኛ መረጃዎች አዋጅም እንደዚሁ እንዲወጣ ሰፊ ምክክር ተደርጎ እንዲወጣ ተደርጓል። ስለዚህ በህጋዊ ስርዓት ስራዎቻችን በተሟላ መልኩ የምንመራ ከሆነ የሀገር ደህንነትን የህዝቦቻችን ደህንነትና ሰላም አስጠብቀን መምራት የምንችልበትን የአሰራር ስርዓትና የህግ ማዕቀፍ እየዘረጋን እንገኛለን። ወደ ተግባራዊ እንቅስቃሴም እየተገባ ነው ለማለት ነው። ሌላኛውም በክትትላችን በተለይ አጠቃላይ የኢኮኖሚ ለውጡን በሚመለከት የኢኮኖሚ እንቅስቃሴን በሚመለከትም ያሉ ጉዳዮችን በቅርበት የህዝብ ተወካዮች ምክር ቤት ተቃዋሚ ኮሚቴዎቻችንም ለመከታተል ጥረት አድርገዋል። በዚህ መሰረት በተለይ ብድር ስምምነቶች በህዝብ ተወካዮች ምክር ቤት ቀርበው የሚጸድቁ ስለሆነ አፈጻጸማቸውም እዚሁ የሚገመገም ስለሆነ ቀደም ሲል የነበሩ የብድር ስምምነቶች ከፍተኛ የዕዳ ጫና በዚህ ሀገር ላይ እንዲኖር ያደረጉ ናቸው። አብዛኛው ልክ ኮመርሻል ሎን የሚባለው የብድር አይነት የንግድ ብድር አይነት ሆኖ ወለዱ ከፍ ያለ በአጭር ጊዜ ውስጥ ክፍያን የሚጠይቅ ከፍተኛ ጫና ውስጥ የሀገሪቱን ኢኮኖሚ የሚያስገባ የነበረበትን ይህን የፖሊሲ ለውጥ በማድረግ ኮንሴሽናል የሚባለውን አንደኛ የፎታ ጊዜ ያለበት ወለዱ ዝቅተኛ የሆነ እና ረዘም ባለ ጊዜ ውስጥ የሚከፈሉ ብድሮች ብቻ አይነቶች ብቻ ብድር እንዲካሄድ ለማድረግ ጥረት ተደርጓል። ስትራቴጂውን በዚህ መልኩ ቃኝተናል። በዚህ ምክንያት የዕዳ ጫናውም እንዲቀንስ ጥረት ተደርጓል ለማለት ነው።
እንግዲህ በጣም እየወደቁ ያሉ እንደ ልማት ባንክ አይነቶች በተለያየ መልኩ ብድር የሰጡ ባንኮችንም ለመታደግም እና እንዲሁም ለምርትና ምርታማነት ስራም ለቴክኖሎጂ አቅርቦት ስራም ጭምር የሚሆን ብድር ማቅረብ የሚችልበት ሁኔታ ለመፍጠር ጥረት ተደርጓል። እነዚህ ተቋማትን ለማስተካከል ጥረት ተደርጓል። በአዋጅም እንደገና እንዲታይ አድርገን በሕዝብ ተወካዮች ምክር ቤት እንደገና አቋቁመናል ለማለት ነው። እንግዲህ ለአመታት ተቋርጦ ቅድም ከፕሮጀክቶች ጋር ያለውን ችግር አንስቻለሁ። ለአመታት ተቋርጦ የነበሩ እጅግ የተዳከሙ ብዙ ምዳ ያለባቸው የተዘፈቁ ፕሮጀክቶችን እንዲያንሰራሩ ለማድረግ ጥረት ተደርጓል። በርካታዎቹ እንዲጠናቀቁና ወደ ልማት ስራ እንዲገቡ ለማድረግ ጥረት ተደርጓል። አሁንም ከፍተኛ ጥረት እየተደረገ ይገኛል፣ ህዳሴ ግድቡን ጨምሮ ማለት ነው። የነበረውን ውስብስብ ችግር በአካልም እኛም ያየነው እና መፍትሄ የሚፈልጉ ጉዳዮችን አይተን እንዲስተካከል ጥረት ተደርጓል። ስለዚህ ተስፋ ሰጪ ነገር አለው ማለት ነው። የፕሮጀክት አስተዳደራችን በብዙ መልኩ መስተካከል ያለባቸው ነገሮች ያሉት ነው። ስለዚህ ይህን ትምህርት ወስደን አዳዲስ ፕሮጀክቶችን የምንሰራቸውንም ነባሮችንም በተገቢው መንገድ በተቀመጠው ጊዜ በተቀመጠው በጀት በሚፈለገው ጥራት ማከናወን እጅግ አስፈላጊ ነው፣ የህዝቡን ጥያቄ ለመመለስ ማለት ነው። ስለዚህ ከንግግር ያለፈ በተጨባጭ የህዝቡን ጥያቄ የሚመልሱ ስራዎች ከፕሮጀክቶች ጋር ተያይዞ መፈጸም ስላለባቸው የተጓተቱ ፕሮጀክቶችን ለማጠናቀቅም ሆነ የተሻለ አፈጻጸም እንዲኖር ለማድረግ ከፍተኛ ጥረት ተደርጓል። ከምዝበራም ከብክነትም እንዲድኑ ለማድረግ ሰፊ ጥረት ተደርጓል። አሁንም በነገራችን ላይ የተደረገ ይገኛል። በሌላ በኩል በጣም ጥናት ላይ በተመሰረተ አኳን ፕራይቬታይዝ ወደ ግል መዞሪያ የሚገባቸውን የመንግስት ፕሮጀክቶችን በመለየት ጥናት ላይ ተመሰረተን የትኛው ይዋጣል፣ ወደ ግሉ መዞሪያ ያለበት መንግስት በዚህ ጉዳይ ውስጥ ባይገባ የተሻለ ነው ተብሎ የሚታሰቡት በደንብ ሙያዊ በሆነ መንገድ ተጠንተው የግሉ ባለሀብት ገብቶ ወይም ገዝቶ የሚሰራቸውን ስራዎች እንዲሰሩ ለማድረግ ጥረት ተደርጓል። ወይ በሽርክና ወይ ሙሉ በሙሉ የሚሰራበት ሁኔታ ለማድረግ ጥረት ተደርጓል። እንደሚታወቀው ባለፈው ዓመት የኢንቨስትመንት አዋጅ የሀገሪቱ የኢንቨስትመንት አዋጅም እንዲሻሻል ተደርጓል። የሀገር ውስጥ ኢንቨስትመንትንም ለማበረታታት ከውጭ የመጣውን ኢንቨስትመንትም ለማበረታታት በሚያስችል አግባብ እንደገና አዋጁ እንዲስተካከል ተደርጓል። ሁለተኛ የፋይናንስ ስራ አዋጃችንም በተመሳሳይ መልኩ እንዲሻሻል ተደርጓል። ስለዚህ ፋይናንስ ስራ ላይ መሳተፍ የሚችሉ የሀገራችን ዜጎች በሀገር ውስጥም ከሀገር ውጭም ያሉ መሳተፍ የሚችሉበት መንገድ ተከፍቷል ማለት ነው። ሶስተኛ የመድን ስራ አዋጅ በተመሳሳይ መልኩ ዜጎች በሀገር ውስጥም ከሀገር ውጭም ያሉት ወደ ኢትዮጵያውያን መሳተፍ የሚችሉበት ሁኔታ ተፈጥሯል። ስለዚህ የፋይናንስ አዋጁም ተሻሽሏል፣ የኢንቨስትመንት አዋጁም ተሻሽሏል፣ የመድን ስራ አዋጁም በተመሳሳይ መልኩ ተሻሽሏል። የኤክሳይዝ ታክስ አዋጁም መሻሻሉን ሁላችን እናስታውሳለን። ግብርናችንን በሚመለከትም ግብርናችን መካናይዝ ማድረግ የሚያስችል በ2011 በጀት አዋጃችን ላይ ትልቅ በጀት መድበናል። አሁን 2013 በጀታችን ላይ ትልቅ በጀት መድበናል። ግብርናውን መካናይዝ ማድረግ፣ ኩታገጠም ግብርና እንዲከናወን ማድረግ፣ ምርትና ምርታማነት እንዲያደግ ማድረግ፣ በምግብ ሰብል ራሳችን ለመቻል በምናደርገው ጥረት አይነተኛ ሚና እንዲጫወት እና ክልሎችም ይህን ታሳቢ ያደረገ ስራ እንዲሰሩ፣ በዋናነት የግብርና ስራ በክልሎችም በቅርበት የሚመራ ስለሆነ በዚህ መልኩ እንዲመራ ጥረት የተደረገ ይገኛል ማለት ነው። ቱሪዝም ቀደም ሲል በርካታ ትኩረት ማለት በዋና ትኩረታችን ትክክል ነው፣ ግብርና ላይ ማድረጋችን ጥሩ ነው። ከዛ ጋር አያይዘን ኢንዱስትሪላይዝ ማድረግ ስራችንም አያይዘን የምንሰራው ከኢንዱስትሪ ፓርኮች ጋር አያይዘን የምንሰራው ስራ እንደተጠበቀ ሆኖ ቱሪዝም ስራም ትኩረት እንዲያገኝ ጥረት ተደርጓል። ከአዲስ አበባ ጀምሮ ሁላችሁም እንደምታውቁት የተለያዩ ፕሮጀክቶች ቱሪስት መስህብ የሚሆን መሆን የሚችሉ ፕሮጀክቶች እዚህ በጣም በስፋት ተሰርተዋል። በአጭር ጊዜ ውስጥ ደግሞ ትልቅ ለውጥ ለማሳየት ጥረት ተደርጓል። በክትላችንም ይሄን በጋራ እኛም እንደ ህዝብ ተወካዮች ምክር ቤት ያየነው ስለሆነ ከዚህ ተነስቶ አሁን አገር በአገር ላይ በተለያዩ ክልሎች ላይ የሚፈጸሙ ፕሮጀክቶችም እንደዚሁ። ስለዚህ አጠቃላይ የኢኮኖሚ እድገታችን ኢኮኖሚ በተለያዩ በጣም መሰረተ ሰፊ በሆነ መንገድ እንዲያድግ የሚያስችል እርምጃዎች እየተወሰዱ ነው ለማለት ነው። ስለዚህ የቱሪዝም ፓርኮችን አዳዲሶችን እንገነባለን። ነባሮችም የፓርኮቻችንን ከጉዳትም ከአደጋም ለመታደግ የሚያስችሉ ስራዎችን በጥናት እየለየን እየሰራን እንገኛለን። በተለያዩ አካባቢዎች ፓርኮቻችን ላይ የሚታዩ ጉዳቶች ይነሳሉ። እነዛ ጉዳቶችን ከመለከታቸው አስፈጻሚ አካላት ጋር ተነጋግረን ግብረ ኃይልም ተደራጅቶ ወርዶ ስራዎችን እንዲሰሩ ለማድረግ አሁን ጥረት እየተደረገ ይገኛል ለማለት ነው። ቅድም ያነሳሁት ሌላው ተቋማትን በሚመለከት የተቋም ግንባታን በሚመለከት ያነሳሁት ተቋማትን በሚመለከት የህዝብ ተወካዮች ምክር ቤት
አጠቃላይ የሪፎርም ስራ በውስጡ ህግ አወጣጥ ራሱ ህግ የሚወጣበት መንገድ የህግ አወጣጥ ጥራቱ ተደራሽነቱ ተፈጻሚነቱን በሚመለከት ያሉ ጉዳዮችን ሙሉ በሙሉ ለመፈተሽ ጥረት ተደርጓል። በባለሙያዎች በከፍተኛ ትምህርት ተቋማት ያሉ ባለሙያዎች ተሳትፈውበትና በህግ ስራ ሙያ በተለያየ ስራ ላይ ያሉ ኢትዮጵያውያን ሁሉ የተሳተፉበት ስራ ለመስራት ጥረት ተደርጓል። ስለዚህ ህግ ከሚረቀቅበት ጀምሮ እስከሚጸድቅበት ያለው ስራ ጥራት ባለው በጊዜውና ተፈጻሚ የሆነ ህግ እንዲወጣ ለማስቻል የሚያስችል የህግ ማርቀቅ ማኑዋልም ተዘጋጅቶ ወደ ስራ እየተገባ ይገኛል። በሌላ በኩል ሁለተኛው ስራ ዋናው ስራ ደግሞ ክትትልና ቁጥጥር ነው፣ የህዝብ ተወካዮች ምክር ቤት። ስለዚህ ክትትልና ቁጥጥር ስራችን በዋና ጉዳዮች ላይ ትልቅ ለውጥ በሀገር ላይ በሚያመጡ ጉዳዮች ላይ ትኩረት እንዲያደርግ የሚያስችል የአሰራር ስርዓት ተዘርግቶ ይሄም አንዱ የሪፎርም አካል ነው፣ የዚህ ተቋም ላይ እየተሰራ ይገኛል። ሶስተኛ የህዝብ ውክልና ስራችን የህዝብ ተሳትፎ ምን ይመስላል የሚለውንም ለማየት ዩኒቨርሲቲዎች አዲስ አበባ ዩኒቨርሲቲን ጨምሮ ተሳትፎ ሰፊ ጥናት ተደርጓል። ይህን ወደ አሰራር ስርዓት ቀይረን ወደ ተግባር እንዲገባ እና መሰረት እንዲጣል እየተደረገ ይገኛል። ስለዚህ የህዝብ ተወካዮች ምክር ቤት በራሱ በውስጡም ከነ አደረጃጀቱ በህገ መንግስቱ ከሰጠው ተልእኮም አኳያ መስራት የሚገባቸውን ስራዎች በአግባቡ እንዲሰራ ያን መስራት የሚያስችል ተገቢ ቁመና እንዲኖረው ለማድረግ ጥረት እየተደረገ ይገኛል። የሀገር መከላከያ ተቋምም በአዲስ አዋጅ እንደገና እንዲቋቋም ተደርጓል፣ እንደምታውቁት ከአንድ ዓመት በፊት። ስለዚህ ተቋማዊ ሪፎርምም የመከላከያ ሰራዊቱ እንዲያደርግ ጥረት ተደርጓል ለማለት ነው። በክትትላችንም ይሄን በማየትና ብቁ የመከላከያ ኃይል በዚህ ሀገር ላይ እንዲኖር ሰፊ ስራ የተሰራ ያለ ስለሆነ የደህንነት ተቋሙም በተመሳሳይ መልኩ ከሰው ኃይል ስምሪቱ ከአመራር ስርዓቱ ሁሉም ጋር ተያይዞ ያለው ችግር እንደገና በደንብ ተስተካክሎ ወደ ስራ እንዲገባ ለማድረግና ለሀገራችን ደህንነት ስጋት የሆኑ ነገሮችን ለማስወገድ የሚያስችል አቅምና ብቃት የተፈጠረ ይገኛል ለማለት ነው። እንዲሁም በየአካባቢው የሚከሰቱ የሰላም ችግሮችንም ለማስወገድ እንዲቻል ሁላችሁም እንደምታውቁት የእርቀ ሰላም ኮሚሽን ተቋቁሟል። በርካታ የሃይማኖት አባቶች፣ የተለያዩ የሀገር ሽማግሌዎች ያሉበት የእርቀ ሰላም ኮሚሽን ተቋቁሟል። አጠቃላይ የተሟላ እቅድ አዘጋጅተው ወደ ስራ ለመግባት ከሚመለከታቸው አካላት ሁሉ ጋር እየተወያዩና ዝግጅት እያደረጉ ይገኛሉ። ስለዚህ በእርቅና በሰላም መጨረስ የሚገባንን ጉዳዮች በጣም ውዝፍ የሆኑ ከኋላ የመጡ የተወሳሰቡ ነገሮችን ሁሉ መፍታት የሚያስችል ትኩረት ሰጥቶ ይህም ተቋም ተቋቁሞ ወደ ስራ እየተገባ ይገኛል። ከአስተዳደር ወሰንና ማንነት ጋር የተያያዘም በርካታ ጥያቄዎች በሀገራችን ይነሳሉ። እነዚህ ችግሮችን መፍታት የሚያስችል የአስተዳደር ወሰንና ማንነት ኮሚሽን ተቋቁሟል። ይህ ኮሚሽን ከጥናቱን አጠቃላይ ከአስተዳደር ወሰን ጋር የተያያዙ ጥናቶችንም ሆነ ከማንነት ጋር የተያያዙ ጥናቶችን ማካሄድ የሚቻልበት ሁኔታ ከዩኒቨርሲቲዎች ጋር በመፈራረም ጥናት ተደርጎ በሳይንሳዊ መንገድ ህዝቡም በብቃት ተሳትፎ የሚፈታበትን አግባብ ለመከተል ጥረት እየተደረገ ይገኛል። የውጭ ግንኙነትና የደህንነት ፖሊሲያችን በሚመለከትም ዜጋ ተኮር እንዲሆን ለማድረግ ጥረት ተደርጓል። ስለዚህ የሀገራችን ዜጎች በተለያዩ ሀገራት ተንቀሳቅሰው ኑሯቸውን ለመግፋት ጥረት እያደረጉ ያሉ ዜጎች በርካታ እንግልትና ስቃይ የሚደርስባቸው እንደነበረ ይታወቃል። እነዚህን ከየአካባቢውም እስር ቤትም የነበሩትን ጭምር ወደ አገር ቤት እንዲመለሱ ለማድረግ እና እንደዚህ እንዲቋቋሙ ለማድረግ ጥረት ተደርጓል። አሁንም ይሄ ሰፊ ጥረት የሚጠይቅ ነው። በርካታ ተዋንያን ያሉበት ስለሆነ በአግባቡ በህጋዊ ስርዓት የሚመራበትን ሰው ለስራ ፍለጋ ወደ ጎረቤት ሀገራትም ወደ ሩቅ ምስራቅ ሀገራትም በሚንቀሳቀስበት ጊዜ የተሟላ ስልጠና ምኖሮት በህግ ታግዞ እና ስርዓት ተከትሎ እንዲሄድ ማድረግ ይጠይቃል። ያን የሚያስችል ስራም ለመስራት ጥረት ተደርጓል ለማለት ነው። እንግዲህ በእነዚህ ከዲሞክራሲ ስርዓት ግንባታም ጋር ከሰብአዊ መብት አያያዛችንም ጋር ከኢኮኖሚ ልማት ስራችንም ጋር እንዲሁም ከተቋማት ግንባታ ስራችንም ጋር ያየናቸው ስራዎች መነሻችንም ስናይ እና አሁን ደግሞ የተሰሩ ሰፊ ስራዎችም ስናይ አንዳንዶቹ ነገሮች ልታስቡ የማይችሉ ስራዎች ባለፉት አመታት በጥቂት አመታት ውስጥ ለመስራት ለውጥ ለማምጣት ጥረት ተደርጓል። ግን ይህ ማለት ህዝቡን የሚያረካ ስራ ተሰርቷል ማለት ግን አይደለም። ስለዚህ ህዝቡን የሚያረካ ስራ ለመስራት አሁን ከፍተኛ ጥረት ይጠይቃል። የህዝቡን ጥያቄ ለመመለስ አሁን ከፍተኛ ጥረት ይጠይቃል። ስለዚህ ባለፈው የተሰሩ ስራዎች እንደ ተጠበቁ ሆኖ አሁንም ትልቅ ትኩረት የሚሹ ስራዎች እንዳሉ፣ ይህን ስራ ግን መንግስት ብቻውን ሊያከናውን ስለማይችል ሁሉም ባለድርሻ አካላት መላው የሀገራችን ህዝቦችም
ጥረት ይጠይቃል። ሁላችንም ተረባርበን ይሄን ሀገር ለመገንባት ከሰራን ለውጥ የማናመጣበት ምንም ምክንያት የለም። ይሄ ሀገር ትልቅ አቅም ያለው ሀገር ነው፣ ትልቅ ጸጋም ያለው ሀገር ነው። አንዳንዴ በእኛ ሀገር ይሄን ጸጋ ስናይ ከሌላው ዓለም እኮ በተለይ እዚህ ከመካከለኛው ምስራቅ በጣም እጅግ በረሃማ ነው፣ አካባቢዎች በረሃማ ናቸው። እዚህ ያለውን ንጹህ አየርና እንትን ለመተንፈስ እንኳን ሰው ይመጣል። እዚህ ትልቅ ጸጋ፣ ጥሩ አየር፣ ጥሩ ውሃ፣ ጥሩ አፈር፣ ጥሩ ተፈጥሮ ያለን ሆነን ነው በድህነት ሌሎች በጣም እጅግ ከኛ ያነሱ ሀገሮች እንዲረዱ የምንጠብቀው። ስለዚህ ሁላችንም እንደው የፈጣሪን ከማማረር ፈጣሪ ቢላውንም ስጋውንም ስለሰጠን ስጋውና ቢላውን አገናኝቶ መብላት ደግሞ የሰው ኃላፊነት ነው፣ መስጠት የፈጣሪ ኃላፊነት ነው። ስለዚህ እዚህ ጸጋ ላይ ስላለን ከተስማማን ከተነጋገርን ለውጥ የማናመጣበት ምንም ምክንያት የለም። በዚህ ለውጥ ሂደት ውስጥ ቅድም እንዳነሳሁት ህዝቡን የሚያረካ ሁሉም ጥያቄዎች የሚመልስ ስራ ተሰርቷል ማለት ስለማይቻልም ከጊዜም አኳያ ስለማይሆንም አሁንም ቢሆን የመጣንበት መንገድ በጣም ነባር ችግሮች፣ በርካታ ችግሮች ያሉበት ውስብስብ የሆኑ ችግሮችም ያሉበት አንዱን ሲነካ ከአንዱ ጋር የሚወሳሰብበት የሚጠላለፍበት ነገር ያለበት ስለሆነ ሁላችንም ሰከን ባለ መልኩ በትዕግስት ነገሮችን እያየን እጅ ለእጅ ከተያያዝን ጥሩ እሴትም ጥሩ ታሪክም ያለን ህዝቦች ነን እና በኢኮኖሚውም በጸጥታውም በሰላሙም ረገድ ለውጥ ማምጣት እንችላለን። ይህን ለማድረግ በሰለጠነ መንገድ ኃላፊነት በተሞላበት መንገድ ሁላችንም ዜጎች መንቀሳቀስ አለብን ለማለት ነው። ሌላኛው አንኳር ነጥብ በተደጋጋሚ የሚነሳ የነበረው የ2012 ምርጫ ነው። 2012 ላይ ምርጫ ለማካሄድ በህገ መንግስታችን መሰረት ከፍተኛ ትኩረት ሰጥቶ እንቅስቃሴ ተደርጓል። ቅድም ያልኳቸው የቦርድ ማቋቋሙ ማለት ሁሉም አካላት የተሳተፉበት ቦርድ ማቋቋም ስራ የሰራ ነው። የፖለቲካ ፓርቲዎች ምዝገባ እና አጠቃላይ ምርጫ ስራ አዋጁ በሚመለከት ያነሳቸው ነገሮች ሁሉ እንደተጠበቁ ሆኖ ከዛ በመነሳት ምርጫ ቦርድም አዲስ የተቋቋመው ድርጊት መርሃ ግብር አዘጋጅቶ ወደ ስራ ድርጊት መርሃ ግብሩን ሁላችሁም የሚዲያ አካላት እንደምታውቁት ይፋ ለህዝብም ተደርጎ ወደ ስራ መገባቱ ይታወሳል። ከዛ በኋላ በዓለም ላይ የተከሰተው የኮሮና ቫይረስ ወረርሽኝ ነው። የኮሮና ቫይረስ ወረርሽኝ ሲከሰት ባደጉ ሀገሮች በጣም ከኛ በኢኮኖሚም በቴክኖሎጂም ያደጉ ሀገሮች የደለበ አቅም ያላቸው ሀገሮች እንኳን ትልቅ ስጋት ውስጥ የገቡበት ወቅት እንደነበር እናስታውሳለን። አሁን ሁላችንም እንግዲህ ፍርሃቱም ለቆናል፣ ተለማምደናል እንጂ በነ ጣሊያን በነ ስፔን አሜሪካም ታችን ብራዚልም የነበረው ሁኔታ ሁላችንም እናውቃለን። ምን ያክል ሰው በአንድ ቀን እንደሚጠፋ ማለት ነው። ሰው ለመቅበር እንኳን ምን ያክል እንደተቸገሩ እንኳን ለማከም ያለውን መንገድ ላይ ጎዳና ላይ ሁሉ ሕክምና መስጠት ስራ የተጀመረበት እንደነበረ እነዚህ የአውሮፓ ሀገሮች ትልቆቹ የሚባሉት ማለት ነው። ትልቅ የሕክምና ስርዓት ያላቸው ሀገሮች፣ አቅምም ያላቸው ሀገሮች በዛ ሁኔታ ውስጥ እያለ ነው እዚህኛ ሀገርም ይህ ሁኔታ የተከሰተው። ስለዚህ የምርጫ ስራ በባህሪው ምርጫ መራጭ ምዝገባ አለው፣ ቅስቀሳ ስራ አለው። አጠቃላይ ዲሞክራሲያዊነቱ ማለት ተሳትፎ ማለት ከዛ ጀምሮ ያለው ነው እና ዛሬ ወስነን ወይ ነገ የምናደርገው ነገርም አይደለም። ሂደቱ ይሄ 100 ሚሊዮን ህዝብ ያለበት ሀገር ነው፣ ሰፊም ሀገር ነው። ሂደቱ ዲሞክራሲያዊ በሆነ መንገድ፣ ሰላማዊ በሆነ መንገድ፣ ታማኝነት ባለው መንገድ መፈጸም ይኖርበታል። ነገር ግን የምርጫ ቦርድ ምንም አይነት ስራ ማከናወን አልቻለም። በሰዓቱ የፌዴራል መንግስቱ እንኳን ሳይሆን ክልሎች አስቸኳይ ጊዜ አዋጅ አውጥቶ ስለነበረ የምርጫ ስራው ትልቅ ችግር ውስጥ ነው የገባው። ስለዚህ ምርጫ ቦርዱ ቅድም ባልኩት ስርዓት የተቋቋመ ምርጫ ቦርድ ተወያይቶ ሙሉ በሙሉ 100% ተስማምቶ በዚህ ሁኔታ ውስጥ ሆነ ምርጫን ማካሄድ አንችልም፣ ይሄ ስጋት መወገድ አለበት ብሎ ተፈራርመው ነው ለህዝብ ተወካዮች ምክር ቤት ያቀረቡት። ምክንያቱም ምርጫ ቦርድ ተጠርነቱ ለህዝብ ተወካዮች ምክር ቤት ስለሆነ ማለት ነው። ስለዚህ ከዚህ በመነሳት ምክር ቤቱ ምንድን ነው ማድረግ የሚቻለው፣ ምንድን ነው ያሉ አማራጮች ብለን ካየን በኋላ ታስታውሳላችሁ፣ 4 አማራጮች ናቸው በሰዓቱ የቀረቡት አማራጮች። አንደኛው ህገ መንግስቱን ማሻሻል ነው፣ ህገ መንግስቱን አሻሽሎ መራዘም ነው። ሁለተኛው አማራጭ አስቸኳይ ጊዜ አዋጁን ማስቀጠልና በአስቸኳይ ጊዜ አዋጅ ውስጥ ሆነን ወረርሽኙን መከላከል እና መተው ነው።
ሶስተኛው አማራጭ የነበረው ፓርላማውን ማፍረስ ነው። ህገ መንግስቱ ይፈቅዳል? አዎ። ህገ መንግስቱ በሚፈቅደው መሰረት ፓርላማውን ካፈረስን በስድስት ወር ውስጥ ምርጫ መካናወን አለበት ይላል። ስድስት ወር ውስጥ ምርጫ ለማካናወን እርግጠኛ መሆናችን በደንብ ማወቅ ያስፈልጋል። ፓርላማው ደግሞ የሚፈርስበት ስርዓትም አለው በራሱ ማለት ነው። አራተኛውና ሌላው አማራጭ የነበረው ህገ መንግስቱ ምርጫና የዚህ አይነት ምርጫን ማካሄድ የማያስችል ወረሽኝ ቢከሰት ምን እንድናደርግ ነው የሚፈቅደው? ከዚህ ጋር የተያዙ ህጎች አንቀጾቹ ምንድን ናቸው? ስለዚህ ህገ መንግስቱ ያቋቋመው የህገ መንግስት ትርጉም የሚሰጥ ህገ መንግስት አጣሪ ጉባኤ ስላለው ጉባኤው ተመርቶ ቢያየው ይሻላል የሚል ነው የህዝብ ተወካዮች ምክር ቤት የወሰነው ውሳኔ። በዛ መሰረት እንደምታውቁት የሀገሪቱ ጠቅላይ ፍርድ ቤት ፕሬዚደንት የሚመሩት የህገ መንግስት አጣሪ ጉባኤ አለ፣ በህገ መንግስታችን መሰረት የተቋቋመ ማለት ነው። ያ ጉባኤ ተሰብስቦ ተወያይቶ በሀገር ውስጥም ያሉ ከሀገር ውጭ ያሉ ባለሙያዎች የህግ ባለሙያዎች በሙሉ በማሳተፍ እኔ ትልቅ አርአያነት ያለው ተግባር የተፈጸመበት ስራ ነው ብዬ ነው የሚወስደው። ባለሙያዎቹ የሰሩት ስራ ማለት ነው። ከፖለቲከኞች በላይ ባለሙያዎቹ ለሀገር ደህንነት እንዴት እንደተቆረቆሩ በነዛ ውይይቶች ስላየን፣ ስለዚህ የዚህ አይነት ሁኔታ ሲከሰት ህገ መንግስት ትርጉም ሰጥተን ምርጫውን ማካሄድ የሚያስችል ሁኔታ ሲፈጠር፣ ይሄም በጤና ሚኒስቴር በዓለም አቀፍ ጤና ማህበረሰብ ሲረጋገጥ ምርጫ መከናወን አለበት በአንድ ዓመት ውስጥ ወይም ዘጠኝ ወር ውስጥ ከዘጠኝ ወር እስከ 12 ወር ማለት ነው መከናወን አለበት የሚል ውሳኔ እንዳሳለፉ ይታወሳል። ከዛ በመነሳት የህገ መንግስት አጣሪ ጉባኤው ተጠሪነቱ ለፌዴሬሽን ምክር ቤት ስለሆነ ፌዴሬሽን ምክር ቤት ያን መነሻ በማድረግ ውሳኔ አሳልፏል። በዛ ውሳኔ መሰረት ነው የ2012 ምርጫ የተራዘመው ማለት ነው። ይሄ ማለት ህገ መንግስታዊ ስርዓቱን ሂደቱን ተከትሎ ህገ መንግስቱን ባከበረ መልኩ አንደኛ፣ ሁለተኛ ህገ መንግስቱ ያቋቋማቸው ተቋማት የወሰኑትን ውሳኔ ባከበረ መልኩ የተፈጸመ ነው። ስለዚህ ህጋዊ ነው። ስለዚህ ከ2012 ምርጫ መራዘም ጋር የሚነሱ ጉዳዮች እጅግ ህጋዊነቱን ተከትሎ ስርዓት ባለው መልኩ የተመራና ለቀጣይ ለሌሎች ስራዎቻችንም ጭምር ትልቅ ትምህርት የሚሰጥ ስራ የተሰራበት እንደሆነ መውሰድ ጠቃሚ ነው። ስለዚህ መስከረም 25 መስከረም 30 የተባለ ብዙ ነገር ሲባል ነበረ። ይሄ ኃላፊነት የተጎደለው እንቅስቃሴ ነው ብሎ መውሰድ ያስፈልጋል። ስለዚህ እንግዲህ ተገቢም ያልሆነ ከእውነታም የራቀ ነገር ነው። ስለዚህ ይሄን በስርዓቱ የተፈጸመና አሁንም በስርዓቱ እየተመራ ያለ ስለሆነ የሀገራችን ህዝቦች፣ ሁሉም ክልሎቻችን ያሉ ህዝቦች በደንብ ይረዳሉ ብዬ አስባለሁ። እንግዲህ ከዚህ ተነስተን ወደ 2013 ምርጫ አሁን እየገባን ነው የምንገኘው። 2013 ምርጫ ውስጥ የገባንበት መንገድ አንደኛ የአስቸኳይ ጊዜ አዋጁን አምስት ወር ነው ያወጅነው። አምስት ወሩ ከተጠናቀቀ በኋላ አጠቃላይ ዓለም አቀፍም አገር አቀፍም ሁኔታው ምን ይመስላል የሚል ሪፖርት የጤና ሚኒስቴርና የጤና ማህበረሰብ የተሟላ ሪፖርት አቅርቧል ለህዝብ ተወካዮች ምክር ቤት። ስለዚህ በዚህ መሰረት አሁን የኮሮና ቫይረስ ወረርሽኝ አሁንም አለ። ነገር ግን አንደኛ በቂ ግንዛቤ ተፈጥሯል። ግንዛቤ በመፈጠሩ ምክንያት በህብረተሰቡ ዘንድ የሚታይ የፍርሃት ስሜት እንዲወገድ አስችሏል። ሁለተኛ የተከሰተውንም ወረርሽኝ ለመከላከል የሚያስችል የህክምና እርምጃዎችም ለመውሰድ ጊዜ ሰጥቶ እስከ ኪቶችን እስከ ማምረት ድረስ እዚህ ሀገር ደርሰናል። ስለዚህ ይሄ ከሆነ አሁን አገር መቀጠል አለበት፣ ህዝቦች መቀጠል አለባቸው። ስለዚህ ማህበራዊም ኢኮኖሚያዊም ፖለቲካዊ እንቅስቃሴዎች ጥንቃቄ እያደረግን እነዚህን ጉዳዮች ላይ ጥንቃቄ እያደረግን መምራት አለብን የሚል ምክረ ሀሳብ ቀርቧል። ስለዚህ የትምህርት ስራችንንም እነዚህ ጥንቃቄዎች እያደረግን መምራት አለብን የሚል የመመሪያ የምርጫ ስራችን የምርጫ ስራ ስነ ምግባር ደንቡን አሻሽለን የጤና ሚኒስቴር ምክረ ሀሳብ ተካቶ እንዲመራ፣ የትራንስፖርት ስራ፣ የቱሪዝም ስራ በዚህ መልኩ እንዲመራ፣ የስፖርታዊ እንቅስቃሴዎች እንዲመሩ የሚያስችል ምክረ ሀሳብም ቀርቦ ይሄ ተቀባይነት በህዝብ ተወካዮች ምክር ቤት አግኝቶ ምርጫውን በ2013 በጀት ዓመት መከናወን አለበት የሚል ውሳኔ ተወስኗል። ከዚህ በመነሳት ነው
እንግዲህ የሀገራችን ብሔራዊ ምርጫ ቦርድ ዝግጅት ያደረገ ይገኛል። በአካል ተገኝተን ባረግነው ክትትልና ቁጥጥር ስራ የምርጫ ቦርድ ከሞላ ጎደል ከ90 ከመቶ በላይ ለምርጫ የሚያስፈልጉ ቁሳቁሶችን አዘጋጅቷል። እነዚህ የቁሳቁሶች ዝግጅቶች ሚዲያ አካላት እናንተም ጎብኝታችኋል። አንደኛ ታማኝነት ያለው ምርጫ ከዚህ በፊት ጥርጣሬ የሚያነሱ ጉዳዮችን ማስወገድ በሚያስችል አግባብ የምስጢር ድምጽ መስጫ ቦታው፣ የምርጫ ሳጥኑ፣ ታዛቢዎች የሚቀመጡበት፣ የእጩ ተወካዮች የሚቀመጡበት ሁኔታ ሁሉ በጣም ግልጽነት በተላበሰ መልኩ የሚሰራበትን አግባብ ቁሳቁሶችን በዚህ ደረጃ ለማሟላት ጥረት ተደርጓል ለማለት ነው። እንዲሁም መረጃዎቹን ከምርጫ ጣቢያ አንስተው እስከ ምርጫ ክልል ድረስ የሚዛወሩበትና የሚታሸግበትን ስርዓት ጭምር ደረጃውን የጠበቀ ከዓለም አቀፍ ተሞክሮም ተወስዶ ይሄ ስራ ተሰርቷል። በቂ ዝግጅት ተደርጓል ለማለት ነው። ከዚህ በመነሳት አሁን ሁሉም ባለድርሻ አካላት 2013 ላይ የሚካሄደው ምርጫ መደገፍ የሚቻልበትና በቅንጅት የሚሰራበት ስርዓት ለመዘርጋት በሕዝብ ተወካዮች ምክር ቤት አስተባባሪነት የተካሄደ ይገኛል ለማለት ነው። ስለዚህ የ2013 ምርጫችንን በተሟላ መልኩ ሰላማዊ፣ ታማኝነት ያለውና ዴሞክራሲያዊ ምርጫ ለማካሄድ የሚያስችል ዝግጅት ተከናውኗል። ስለዚህ ለ2013 ምርጫው ከማን ምን ይጠበቃል የሚል ጥያቄ ሊነሳ ይችላል። የመንግስት አካላት በየደረጃው ያለው የሕዝብን ሰላምና ደህንነት ማስጠበቅ የመጀመሪያው ጉዳይ ነው። እንዲሁም ተፎካካሪ ፓርቲዎች በአግባቡ መንቀሳቀስ የሚችሉበት አመቺ ሁኔታ መኖሩን ማረጋገጥ እንዲሁም ከመንግስት አካላት ይህም የሚጠበቅ ነው። ህዝቡን በነቃ ሁኔታ እንዲሳተፍ ማስቻልም ግንዛቤ እንዲፈጠር ማድረግም የመንግስት አካላት ስራ ይሆናል። የህግ የበላይነትን ማስከበር ስራ አጠናክሮ መቀጠል ያስፈልጋል ማለት ነው። ሁሉም ተዋናያን ህግ አክብሮ ህጋዊ ስርዓትን አክብሮ የሚንቀሳቀሱበት ሁኔታ መኖር ይኖርበታል ማለት ነው። ይሄ ለሀገራችን ሰላም ለህዝባችን ደህንነትም እጅግ አስፈላጊ ስለሆነ ከተፎካካሪ ፓርቲዎችም በተመሳሳይ መልኩ ህጉ በሚፈቅደው መሰረት ሰላማዊ ምርጫ እንዲካሄድ መንቀሳቀስ ይኖርባቸዋል። አባሎቻቸውንም ደጋፊዎቻቸውንም በዚህ አግባብ መንቀሳቀስ ይኖርባቸዋል። ሰላማዊ፣ ታማኝነትና ዴሞክራሲያዊ ምርጫ እንዲካሄድ የሚያስችሉ ጥረቶችን ሁሉ ማድረግ ይጠበቅባቸዋል። በሂደቶቹ እንኳን ችግር ቢያጋጥም በተረጋጋና በሰከነ ሁኔታ በመነጋገር ችግሮቹ እንዲፈቱ ማድረግ ያስፈልጋል ማለት ነው። ሰላማዊ፣ ታማኝነትና ዴሞክራሲያዊ ምርጫ እንዲካሄድ ይሄ እጅግ አስፈላጊ ስለሆነ ሲቪክ ማህበራት ቅድም እንዳነሳው ደግሞ ትልቅ ሚና አላቸው። ሲቪክ ማህበራት የህዝቡን ግንዛቤ በማስጨበጥ አጠቃላይ በምርጫ ሂደቱ በንቃት እንዲሳተፉ ለማስቻል ትልቅ ሚና አላቸው። ሚናቸውን በአግባቡ መጫወት ይገባቸዋል። ትልቁ ደግሞ ሚዲያ ነው። ሚዲያው ሁሉም አመለካከቶች በተቻለ መጠን እንዲራመዱ በማድረግ እና ህዝቡ ብዙ አማራጮችን አግኝቶ መምረጥ የሚችልበት ሁኔታ መፍጠር እጅግ አስፈላጊ ስለሆነ በቂ መረጃ ህዝቡ እንዲያገኝ ለማድረግ ሚዲያው ትልቅ ኃላፊነትም ስላለበት ሚዲያ አካላት ይህን ኃላፊነት በአግባቡ እንዲወጡ ያስፈልጋል ማለት ነው። ህዝቡ ዋናው ባለቤት ስለሆነ ሰላማዊ ምርጫ እንዲካሄድ፣ ታማኝነት ያለው ምርጫ እንዲካሄድ እና ዴሞክራሲያዊም እንዲሆን ህዝቡ ትልቁን የጎላውን ሚና መጫወት ይኖርበታል። በየአካባቢ የሚካሄዱ እንቅስቃሴዎችን ሁሉ በአደረጃጀቶቹ አማካኝነት ጤናማ በሆነ መንገድና በሰለጠነ አግባብ እንዲፈጸሙ ማድረግ ያስፈልጋል ማለት ነው። ስለዚህ ይህን ይዘን በአጠቃላይ የተጀመረውን የለውጥ እንቅስቃሴ ወደፊት እንዲቀጥል ለማድረግ አሁንም በኮቪድ-19 ወረርሽኝ ያለ ስለሆነ ጥንቃቄ እያደረግን፣ ሁለተኛ በአገራችን ሰሜን ምስራቅ አካባቢዎች ጀምሮ እስከ ምስራቅ አካባቢ ድረስ ያለውን የበረሃ አንበጣ ወረርሽኝም አርብቶ አደሩ ላይ ጉዳት እንዳያደርስ እሱንም እየተከላከልን የለውጥ እንቅስቃሴያችን ወደፊት እንዲሄድ ማድረግ ይኖርብናል፣ ማጎልበት ይኖርብናል። ለዚህ ደግሞ መንግስት ብቻውን የሚሰራው ስላይደለ አንደኛውና ትልቁ መልእክቴ ሁላችንም ባለድርሻ አካላት የሀገራችን ህዝቦች ኃላፊነታችን በአግባቡ መወጣት አለበት ለማለት ነው። በሌላ በኩል በለውጡ ሂደት የሚከሰቱ ችግሮች፣ ያልተፈቱ አሁንም ያሉ ችግሮች በትዕግስትና በጋራ ርብርብ ለመፍታት ሁላችን መረባረብ አለብን። ስለዚህ አሁንም በስራው የሚያጋጥሙ ችግሮች አሉ። እነዚህ ችግሮችን እንዲታረሙ ለማድረግ
ሁላችን በጋራ ሆነን እና ተቀባይነት የሌላቸው ነገሮች ሲፈጸሙ ተቀባይነት እንደሌላቸው በጋራ እየታገልን እንዲስተካከሉ ያደረግን የለውጡ እንቅስቃሴ ወደፊት እንዲቀጥል አገራችን እንድትቀጥል የሀገራችን አንድነትና ሰላም እንዲጠበቅ ማድረግ ይኖርብናል። በሌላ በኩል ደግሞ በየትኛውም መንገድ አገር ከመያፈርስ እንቅስቃሴ ማንኛውም አካል መጠበቅ አለበት። አገርን ከመያፈርስ የሀገርና አንድነት ከመድን ተግባር ማንኛውም አካል መቆጠብ አለበት። ችግሮችን በንግግር የምንፈታቸው ችግሮች ይኖራሉ። በመከክር የምንፈታቸው ችግሮች ይኖራሉ። በህግና በአሰራር የምንፈታቸው ችግሮችም አሉ። ስለዚህ በንግግርና በመከክር የሚፈቱትን በንግግርና በመከክር እንፈታለን። በህግና በአሰራር የሚፈቱ ችግሮችን በህግና በአሰራር ብቻ እየፈታን እንሄዳለን። ምክንያቱም ህግ መከበር ስላለበት ማለት ነው። ያረግን እንሄዳለን። ስለዚህ ኃላፊነት በጎደለው መልኩ አገርን ለጥፋት ከመያረግ እንቅስቃሴ ማንኛውም አካል መቆጠብ ይኖርበታል ማለት ነው። ባለፈው አመትም እንዳያችሁት አንዳንድ አካባቢዎች ላይ አሁንም እንደሚታየው እንግዲህ ፈጣሪ በአምሳሉ የፈጠረውን ሰው እንዲሁም በገ መንግስታችን በህይወት የመኖር መብት የሚላል ይሄ የተረጋገጠውን ዜጋ አግባብ ባለው መንገድ ህይወቱን እንዲያጣ ማድረግ ነውር እንደሆነ ሁላችን የሀገራችን ህዝቦች መወሰድ አለብን። ለዚህም በአንድነት መቆም አለብን። አግባብ ባለሆነ ምክንያት የሰው ህይወት መጥፋት በዚህ አገር መቆም አለበት። የሰው ንብረት ላብ 30 አመት 40 አመት ያፈራው ሀብት ፈጽሞ በጥቂት ደቂቃዎች መውደም የለበት። በዚህ ምክንያት ሰው ማልቀስ የለበት። ስለዚህ ህዝባችን ከደም መፍሰስ ላቡ በከንቱ ከማለፍ እንባውን ከመያፈስ መታደግ ይኖርብናል። ሁሉ ይሄ ደግሞ የመንግስት ብቻ ኃላፊነት አይደለም። ሁላችንም በጋራ የተሻለች ለሁላችንም የምትመች ኢትዮጵያን ለመገንባት ማህበራዊ ፍትህም የነገሰባት አገር ለመገንባት እኩልነት የተረጋገጠባት አገር ለመገንባት ሁላችንም እጅ ለእጅ ስንያያዝ ነው ይሄ ውጤት ሊያመጣ የሚችለው። ስለዚህ ለዚህ ስኬት ሁላችንም መረባረብ አለብን። ይሄ አገር ትልቅ አኩሪ ታሪክ ያለው አገር ነው። ትልቅ እሴትም ባህልም ያለው አገር ነው። ህዝባችን ደግሞ ሃይማኖተኛ ህዝብ ነው። ታጋሽም ህዝብ ነው። ይሄ ትልቅ አቅም ነው። አገሪቱም ትልቅ ጸጋ ያላት አገር ነች። ስለዚህ ይሄን ይዘን ሁላችንም አንድ ላይ ከተረባረብን ወደምናልመው ከፍታ መሸጋገር እንችላለን። ስለዚህ አገርም መቀጠል አለበት፣ ህዝብም መቀጠል አለበት። ፖለቲካ የምንሰራ ሰዎች ደግሞ ፖለቲካ በተንኮልና በሴራ ብቻ የሚሰራ አይደለም። ይሄ ምንም አልጠቀመንም። ፖለቲካ በቅንነትም ይሰራል። ፖለቲካ በእውነትም ይሰራል። ፖለቲካ በጽድቅም ይሰራል። ህዝቡ ከኛ የሚፈልገው ይሄን ነው፣ የሚጠብቀውም ይሄን ነው። ስለዚህ በተረጋጋ መልኩ የህዝባችን ኑሮ ለመለወጥ ወደ ተሻለ ከፍታ ለማድረስ ፖለቲከኞችም ሁላችንም ቆም ብለን የህዝባችን ፍላጎትና የልብ ትርታ እያዳመጥን እንቅስቃሴ ማድረግ ይኖርብናል። ሀገራችንና ህዝባችን ሰላማዊ በሆነ መንገድ እንድትቀጥል ማድረግ ይኖርብናል ለማለት ነው።